ቁጥሩ እጅግ የበዛ በአዋሽ አርባ የውጊያና የቴክኒክ ማከል አሸባሪውን ህወሓት በማጥፋት ኢትዮጵያን ለማዳን ሲል የሀገር መከላከያ ሰራዊቱን ለመቀላቀል ወስኖ እየሰለጠኑ የሚገኙ ምልምል ሰልጣኞች ናቸው። ታዲያ ፍሪያ ይራል የኪነት በባት ቡድን እኛም ከጎናችሁነን በሚል ደማቅ የማነቃቂያና የኪነት በባት ዝግጅት አቀርበውላችኋል። ምልምል ሰልጣኞቹ በተለይ አሸባሪ ህወሓት ጥቅምት 24 በኢፌሪ መከላከያ ሰራዊት ላይ ያደረሰውን ጭፍጨፋም እንዲሁም በኢትዮጵያ ህዝብ ላይ ሲያደርስ የኖረውን ግፍ ተከትሎ ወደ መከላከያ ሰራዊቱ በመቀላቀል አሸባሪውን ኃይል ለአንዴና ለመጨረሻ ጊዜ ለመደምሰስ ወስነው እንደመጡ ተናግሯል። ጁንታውን ያው ባንድነት ቆመ ጁንታውን እናፈርሳለን እንጂ የኛን ኢትዮጵያን በብርም ወይም ለጁንታው አንሽጥም። የመጣው ዋንኛ አላማ ነው ኢትዮጵያን ነው ከጁንታው ኃይል ከደብረ ጽዮን ከነጌታቸው ረዳ ከሌሎችም ጁንታዎች ነፃ ለማውጣት ነው የመጣው። እንግዲህ ዛሬ እኛ ወደዚህ የመጣንበት አላማችን አገራችን ኢትዮጵያ ባደረገችን ጥሪት መሰረት ዛሬም ነገም ኢትዮጵያን ነፃ የምናደርግበት ጊዜው አሁን ነው ብየነው ማስበው ነው። እኔ ያገሬ ሉዓላዊነት ለማስከበር ነው የመጣው። ከውጭም ከውስጥም ያለው ኃይሎ ምንቀሳቀሱ ኃይሎች ለመደምሰስ ነው የመጣው። እና ማነስሙ ይሄ ጌታቸው ረዳ ይሄ ምላስተኛው ቀብራሉ ብዬ ነው የመጣው። በደም አሻራሽ ታትሞ ህዝቡ ለሰጡን አደራ ለህገ መንግስታችን ክብር ታጥቀን ቆመናል በጋራ። ሴት ምልምል ሰልጣኞቹ በበኩላቸው ጁንታውን በመደምሰስ ኢትዮጵያን እናድናለን ብለዋል። ሀገራችን ልጠብቅ ብዬ ነው መጣው። ሀገራችን እየበታተነ ስለሆነ ይመጣል ብዬ ነው ሀገራችን በደንብ ጠብቃለሁ ብዬ ነው መጣው። እዚህ ከመጣው በጣም ደስ ብሎኛል፣ ከአቅም በላይ ደስ ብሎኛል። በተለይ ደግሞ ጁንታ ብዬውን ጁንታ አቀብራለሁ ብዬ ነው መጣው። በጣም ደስ ብሎኛል። አሸባሪ ጁንታ ጨፈጨፈ እኛ ሀገር በሰላምታ እንጠብቃለን። ጁንታ ቅብር ወፈርነ እናስከባለን። እስካሁንም አልተውም፣ እስከ ሞት ድረስ እናስከባለን። ለሀገረን እንደብቃለን። ኒን ቀውሳ የሄድን ፌ ዋንጁን ታም ብዬ ተኛራ ነዋሪ ጩፍ ጀቸ ቀብሶፍ ዳበ ጩፍ ድፌ እታገላለሁ ብዬ ነው የመጣሁት። ጁንታው ሀገራችንን ሊያፈርስ ስለመጣ ልታገል ነው የተገኘሁት። ስለሆነም በትግሉ ጁንታውን ከሀገር ለመደምሰስ ሴት ወንድ ሳንል ኢትዮጵያን ከአሸባሪ ቡድን ነጻ እናደርጋታለን። ጁንታው ብሔር ብሔረሰቦችን እያጣላ ሀገርን ለማፍረስ የሚያደርገው ጥረት አይሳካለትም። አለምነሽ ተገኝ ደግሞ አሸባሪ ህወሓት በማይካድራ ከፈጸመው የጅምላ ጭፍጨፋ ተርፋ በእልህና በቁጭት መከላከያ ሰራዊቱን ለመቀላቀል ስልጠና እየወሰደቻለች ናት። በዚያው የማይካድራ ላይ በነበረው ጭፍጨፋ አንነበርኩበት። ከዛ በዛ የተነሳ በአሁኑ ደግሞ ብዙ ነገሮች ስላሉ ወጣ ገባ ስለሚሉ በዛ በንዴታ ማሁኛ ነው የመጣሁት። ማይካድራ ላይ እንዳለ ሴቶችንም ወንዶችንም ጫካ ላይ እየወሰዱ እየበጫጨቋቸው ነበር። ቢያንስ እንኳን ሁለት ሶስት ጁንታ አገርዬ ለመመለስ ፈልጋለሁ። ኢትዮጵያ አገሬ ለመመለስ ፈልጋለሁ። በአዋሽ አርባ የኪነ ጥበባት ዝግጅት በመደረጉ ተጨማሪ ሞራል እንደሆናቸውም ነው ሰልጣኞቹ የተናገሩት። ከዚህ ጉዳይ ጋር ተያይዞ በኪነ ጥበብ ዝግጅቱ ላይም ንግግር ያደረጉት የማዕከሉ አዛዥ ብርጋዴር ጀነራል ተመስገን አቦሳ ኢትዮጵያ ብሎ ለመጥራት ሲጠየፍ የኖረው አሸባሪው ቡድን ለመደምሰስ በከፍተኛ ሞራልና መነቃቃት በቅርቡ ሰራዊቱን የሚቀላቀሉት ምልምል ሰልጣኞች ኢትዮጵያን የመጠበቅ ኃላፊነት አለባችሁ፣ ኢትዮጵያ እናንተ ምልምል የሰራዊቱ አባላት እያላችሁ መቼም አትፈርስም ሲሉ ገልጸዋል። ለግንባራችን ለጥይት እንሰጠዋለን። እኛ እያለን ኢትዮጵያ አትፈርስም። ትፈርሳለች ወይ? ትፈርሳለች ወይ? ጀግኖች አባቶቻችን እንዳትፈርስ አድርጎ የገነቧት አገር ናት፣ በደማቸው በአጥንታቸው። ስለዚህ ማንም የመንደር ወረበላ ተነስቶ አገር ትፈርሳለች ብሎ ቢናገር ማንም ኢትዮጵያዊ አይቀበልም። አማራ ይቀበላል ወይ? ኦሮሞ ይቀበላል ወይ? ሶማሌ ይቀበላል ወይ? አፋር ይቀበላል ወይ? የደቡብ ብሔር ብሔረሰብ ህዝቦች ይቀበላል ወይ? አንቀበለውም አንቀበለውም። ይህ ኃይል ደግሞ በፍጹም እኛ አንለቀውም። ዛሬ መጥቶ አፋርን እያደማ ነው፣ አማራን እያደማ ነው።
ለውጭ ኃይሎች ባንዳዎች መንገድ ከፍቶ እንደለመደ አዲስ አበባ ሊገባ ህልሙ ያረጋታል እንጂ አይገባትም አይመኛትም ሊመኝም አይችልም ኢትዮጵያውያን ከጎናችን አለ ከጀርባችን አለ በመቶ ሚሊዮን የሚቆጠር አይላል ሪፖርተራችን ቶማስ ኃይሉ እንደዘገበው የኢፌድሪ አየር ኃይል ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ በበኩላቸው የኢትዮጵያ ነገር ሳይሆነው አሸባሪው ህዋትን በማጥፋት ምልምል ሰልጣኞች ዳግማዊ አድዋን የሚያረጋግጡበት ነው ብለዋል። በአሁኑ ጊዜ ሰራዊታችን ከህዝባችን ጋር በመሆን እጅግ አስደናቂ የሆኑ የግዳጅ አፈጻጸም ውሎች እየተመዘገቡ ይገኛል። ጁንታው ዲባቅ አመሬቱ የተከናነበ ወደ ኋላ እየሸሸ የሚገኝበት ወቅት ላይ እንገኛለን። ስለዚህ ይሄ ጦርነት በሰማይ ጀግናው የኢፍትሪ አየር ኃይላችን በምድር የምድር ኃይላችን በደጀን ህዝባችን መላ የኢትዮጵያ ህዝብ ከጫፍ እስከ ጫፍ ሆብሎ በመነሳት ጦርነቱ በአጭር ጊዜው በማጠናቀቅ ጁንታው ላንድና ለመጨረሻ ጊዜ እንዲደመሰስ የሚጠፋበትን ግዳጅ እየፈጸምን እንገኛለን። በአጭር ጊዜ ውስጥ ስልጠናችሁን ጨርሳችሁ ከመደበኛ ሰራዊታችሁ ጋር ለመቀላቀል ያላችሁ ወኔና ሞራል ሰንቃችሁ እዚህ ቦታ ስለመጣችሁልን እጅግ አድርገን እናመሰግናችኋለን።